በዓለማችን ላይ የህዝብ ቁጥር እየጨመረ ሲሄድ የምግብ እጥረት መከሰቱ አይቀርም። ይህንን ችግር ለመቅረፍ ሀገራት የምግብ ዋስትናን ለማረጋገጥ በተለምዶ ከሚያመርቱት የምርት አይነት በተለየ ቶሎ የሚደርሱና በብዛት የሚመረቱ ምርቶች ላይ ትኩረት ያደርጋሉ። እንደ ህንድና ቻይና ያሉ በህዝብ ብዛት የሚታወቁ ሀገራት ህዝባቸው ጾም እንዳያድር በአንድ ጊዜ ብዙ ምርት የሚሰጡ እንደ ድንች፣ ሙዝና ሩዝ የመሳሰሉ ምርቶችን ያመርታሉ። በኢትዮጵያ በምግብ ራስን ለመቻል በሚደረግ ጥረት ውስጥ እነዚህ ምርቶች ላይ በትኩረት እየተሰራ ይገኛል። እኛ አዊ ድንች ምርት በጣም ጥሩ፣ አንደኛም የቦታዋ የአየር ተስማሚ እንደመሆኗ መጠን በአዊ ዞን ሶስት አይነቶች በእኛ ዞን ላይ ሶስት አይነት የድንች አይነቶች ናቸው የሚስማሙን። አንደኛው ድንች ቾልታ ይባላል። ሁለተኛው አተር አበባ ድንች ይባላል። ሶስተኛው በለጠ ይባላል። እና እነዚህ በጣም ጣፋጭ ናቸው። ለምግብም ተስማሚነት ያላቸውና በተለያየ የምግብ አይነት የሚቀርቡ የድንች ምርቶች አሉን። አርሶ አደሩ ያው እኛ አካባቢ በከፍተኛ ሁኔታ ሙዝን ያመርታል፣ ግን በሚያመርተው ልክ አርሶ አደሩ እየተቀየረ አይደለም። ለዚህ ደግሞ ያበቃው ነገር ምንድን ነው? የግብይት ሰንሰለቱ በጣም መብዘሙ ነው። ከአርሶ አደር ተጠቅሞ ምርቱን እስከ ተጠቃሚ የህብረተሰብ ክፍል እስኪደርስ ድረስ የእሴት ሰንሰለት የምንለው መራዘሙ፣ በመሀል የሚገኙ የተወሰኑ አካላት ናቸው ከምርታቸው ተጠቃሚ እየሆኑ ያሉ። አርሶ አደሩ ባመረተው መልክ ከምርቱ ማግኘት በሚገባው ልክ እያገኘ አልነበረም። ሀገራችን ኢትዮጵያ ባላት የማምረት አቅም ልክ ድንች፣ ሙዝና አፕል በብዛት ማምረት የሚቻል ቢሆንም በደካማ የግብይት ትስስር፣ በገበያ መሰረተ ልማት እጦትና በእሴት ሰንሰለት መርዘም የተመረተው ምርት በአግባቡ ለገበያ እንዳይቀርብ እንቅፋት እየሆነ ይገኛል። በዚህም ሳቢያ ከዘርፉ ገበሬውም የሚገባውን ጥቅም እንዳያገኝ፣ ሸማቹም ጥራቱን የጠበቀ ምርት እንዳያገኝ አድርጓል። ቀጥታ የራሱን ገቢ ቢያንስ 75% ወደ አርሶ አደሩ ኪስ ይገባል። አሁን ላይ ግን እየሆነ ያለው ያ አይደለም። 25% ነው አርሶ አደሩ የሚያገኘው እና ቢያንስ ከስር አራት ደላላዎች አሉ። በአርሶ አደሩና እዚህ እስኪደርስ ድረስ ያለው ሂደት ስታይ በጣም ረጅም ነው። ያ ትንሽ ይጎዳል። በእርግጥ ደላሎች ከአርሶ አደሩ በላይ እየተጠቀሙ ነው የሚገኙና ምክንያቱም በግምት ዝም ብሎ ማሳውን ነው የሚገዙት። ቀድመው የገንዘብ የተለያየ ችግሮች ስለሚገጥመው ገንዘብ ያበድሩትና ማሳ ላይ ቀጥታኛ እንረከባለን ከሚል አንጻር ዝም ብሎ በግምት ነው እየተሸጠ ያለው። የፌዴራል ህብረት ስራ ኮሚሽን ድንች፣ ሙዝና አፕል አገራችን ባላት የማምረት አቅም እንድታመርት ከምርቱም አምራችም ሆነ ሸማች እኩል ተጠቃሚ ይሆን ዘንድ እነዚህ ምርቶች በአይነታቸውና ባላቸው የጥራት ደረጃ እንዲታወቁ የብራንድ ስምን ይፋ አድርጓል። በዚህም የአርባ ምንጭ ሙዝ፣ የጨንቻ አፕልና የአዊ ድንችን የብራንድ ስያሜ እንዲያገኙ አድርጓል። እኛ ዞን ላይ የሚመረተው ድንች በእርግጥ ድንች ማንኛውም ድንች ሌላ ክልል ላይም ሌላ ዞን ላይም ሊመረት ይችል ይሆናል። እንደኛ ዞን ደግሞ እኛ ዞን ላይ የተለያዩ ባራቲዎች ድንቾች ይመረጣሉ። እነዚህ ባራቲ የተለያየ ባራቲ ያላቸው ድንቾች ለተለያየ አገልግሎት ለተለያየ ጥቅም ይውላሉ። እነዚህ ድንች ዝርያዎች ከአግሮ ኢኮሎጂውም ሊሆን ይችላሉ፣ ከዝርያው እዛ በተለመደ ዝርያም ሊሆን ይችላሉ። በጣም ጣፋጮች ናቸው። ቅርጻቸውም ይዘታቸውም የምግብ ይዘታቸውም በጥናት የተረጋገጠው በጣም ጣፋጭና የተሻለ የምግብ ይዘት እንዳላቸው ነው በጥናትም እየተረጋገጠ ያለውና ስለዚህ ይህን እኛ ብቻ ላይ እንዳይቀር ወደ ሌላው ህብረተሰብ ክፍልም ገብቶ የገበያ ትስስርም ተጠቃሚነትም ለማረጋገጥ ታስቦ የተዘጋጀ የብራንዲንግ ስነ ስርዓት ነው ብዬ ነው። ሙዝ እንግዲህ በብዛት የሚመረትበት አካባቢ ነው የእኛ ዞን። በብዛት መመረቱ ብቻ ሳይሆን ለየት ያለ ሙዝ በጣዕሙ የሚታወቅ ኦርጋኒክ እስከ ውጪ የሚላክ ሙዝ ያለበት ነው። ስለዚህ በብዙ ተግዳሮት ውስጥ ነው አርሶ አደሩ ያንን የሚያመርተው። የገበያም ወጣ ተብሎ እንዳይሸጥ የሚያደርገው ነገር የግንዛቤ ችግር ነው። አሁን ላይ ደግሞ ሰው እየነቃ ሲሄድ ከዚህ ከህብረት ከማህበራት ጋር በመደራጀት ከዩኒየን ጋር በመቀላቀል የሚመለከተው አካል ሪፖርት በማድረግ አፕል እንዲታወቅ የተደረገበት ሁኔታዎች አሉ። ሸማቹ እነዚህ ምርቶች በውል ለይቶ አያውቃቸውም። ከየት አካባቢ ምን እንደሚመረት፣ ምን አይነት ምርት በብዛት ይኖራል፣ ጣዕማቸው ምንድን ነው፣ ለጤንነት የመገኘት አማራጩ ምን ያክል ነው በሚል ለይቶ አውቆ የመሸመት አቅሙ ውስንነት አለው። ከዚህ አንጻር አርሶ አደሩ ማግኘት የሚገባው ገቢ ያገኝ አይደለም። ስለዚህ ይህን ችግር ለመፍታት እነዚህ ምርቶች ብራንድ ወይም መለያ ምልክት መስጠት
ያስፈልጋል። ብራንድ በነገራችን ላይ ሎጎ እና አይከን ሳይሆን ሀሳብ ነው። ይህ ሀሳብ ማለት አምራቹ ተከታታይ በሆነ ሁኔታ ጥራቱን የጠበቀ ምርት ለሸማቹ ለማቅረብ የሚገባው ቃል ማለት ነው። ስለዚህ ከዚህ አንጻር በዚህ መልኩ ቃል ከገባ አንደኛ ምርታማነትን ይጨምራል አርሶ አደር፣ ሸማቹም ደግሞ የማግኘት እድሉ በጣም ስለሚሰፋ ለሁለቱም ለሸማቹም ለአምራቹም ያለው ጠቀሜታ እጅግ ከፍተኛ ስለሆነ ይህን ስራ በኮሚሽናችን አማካኝነት መስራት አስፈላጊ ሆኖ በመገኘቱ ስራውም እየተሰራ ይገኛል። አደሩ በነጋዴው ከስር ባለው ወደ ላላው ከሚበዘበዝ ጥራቱን አስጠብቆ ምርቱን ከማሳ እስከ ገበያ በራሱ ተደራጅቶ እንዲወስድ ጥቅም ያስገኛል አርሶ አደራችን፣ ለእኛም ደግሞ ያለንን የዞናችንን ፖቴንሻል ከፍ ያደርጋል። ብራንድ እንዲኖረው ከሚመለከታቸው ጋር ስንሰራ ቆይተናል። አሁን ይህንን የምርት ስያሜ ማግኘቱ የአርባ ምንጭ ሙዝ በሚል ሙዝ የምርት ስያሜ አግኝቷል። የጨንቻ አፕል በሚል በጋሞ ደጋማ አካባቢዎች የሚመረቱ የአፕል ምርቶች ስያሜ አግኝቷል። ይሄ በከፍተኛ ደረጃ ገበያው ላይ ተወዳዳሪ ሆኖ እንዲቀርብ ያደርገዋል። ከፍተኛ ጥራት ኖሮት ከፍተኛ ምርት የተመረተ ብዙ ሰው የማያውቀው ግን አሁን የምርት ስም ስለወጣለት ወይም ስለተሰጠው ምርቱን ፈልጎ ሰው እንዲገዛ ያስችላል። ምርቱ ተፈልጎ ሲገዛ ከዋጋ ጀምሮ አርሶ አደሩን ተጠቃሚ ያደርጋል። ሸማቹም ፈልጎ ጥራት ያለውን የታወቀ የምርት ስም ያለውን ምርት በሚል ከኛ አካባቢ የሚወጣውን ምርት እንዲገዛ ይረዳዋል። በሶስተኛ ደረጃ የገበያ ትስስሩንም ያቀላጥፋል። ይሄ በደላላ ይረበሽ የነበረውን የገበያ ስርዓት መስመር ያስይዝልናል ብለን እናምናለን። ሰንሰለቱ ያጥራ ስንል ቀጥታ ዩኒየኑን ከአርሶ አደሩ ጋር ስናገናኝ በመሀል ውስጥ ያሉ ደላላዎች ያቆዩ ይጠፋሉ ማለት ነው። ይዛኔ አርሶ አደሩ የራሱን ገቢ የሚያሳድጋል። ሲቀጥል ለሰራተኞች ለተጠቃሚ ከስር ላሉ አርሶ አደሮች ሁሉም አርሶ አደር ማሳ የሌላቸው ሌሎች አሉ ተቀጣሪው፣ ለነዛም የገቢ ምንጫቸውን ይጨምራል። ሲቀጥል የእኛ የዞናችንም ካፒታል ይጨምራል። ጨንቻ ዙሪያ ወረዳ እጅግ በጣም ደስ ብሎናል። ምክንያቱም የገበያ ሁኔታ የገበያ ትስስር አለ። አርሶ አደሩ የራሱን ምርት በጥሩ ሁኔታ አምርቶ ገበያ ሲያገኝ ይሸምታል፣ ይሰራል፣ ውጤታማ ይሆናል ማለት ነው። በፊት ዝም ብሎ ገና እንጭጩ በሆነበት ሰዓት ላይ አፕል ለቅሞ በየሜዳው ዝም ብሎ እንትን ሲሉ ነበር። አሁን ላይ ደግሞ የገበያ ትስስሩ ኖሮ አርሶ አደሩ የሰራውን ስራ በይፋ አውጥቶ እንዲሸጥ፣ በማህበር ተደራጅቶ እንዲሸጥ፣ በዩኒየን መልክ ተደራጅቶ እንዲሸጥ አጋዥ ነው። የአምራቹ ምርት ብራንድ ሆነ ማለት ይናገራል ማለት ነው። ስም አለው፣ መለያ ምልክት አለው። ስለዚህ የትኛውን ቦታ ይሄ ምርት ይዞ ቢሄድ የመሸጥ አቅሙ ይጨምራል። ምክንያቱም ተጠቃሚው እነዚህ ምርቶች ያውቃቸዋል፣ ምን እንደሆኑ፣ ጥራታቸው ከሌላ ምርት በምን ይለያሉ፣ የሚመረቱበት አካባቢ አምራቹ ምንድን ነው፣ ሸማቹ በውል ስለሚያውቅ የመግዛት አቅሙ ይጨምራል። የመግዛት አቅሙ ጨመረ ማለት አምራቹ ብዙ ሸጠ ማለት ገቢ ያገኘ ማለት ነው። ብራንድ ማለት ሀሳብ ነው። ጥራቱን የጠበቀ ምርት ተከታታይ በሆነ ሁኔታ አመርታለሁ ብሎ ቃል መግባት ስለሆነ ፕሮዳክሽኑ ኮንቲኒየስ ይሆናል፣ ጥራቱን ይጠብቃል፣ ተወዳዳሪ ይሆናል ያለ አርሶ አደር ማለት ነው። በሀገር ውስጥም በሌላኛውም ሀገር ምርቱን ስሙ ኦልሬዲ ስለሚታወቅ መሸጥ ይችላል። ሸጠ ማለት ተጠቃሚ ሆነ ማለት ነው። ከዚህ አንጻር ይጠቀማል። በዚህ መሀል ምንም አይነት እሴት ሳይጨምሩ ገበያ ዋጋውን ኢንፍሌት ምንድነው እንዲንር የሚያደርጉ ህገወጥ ደላሎች እንዳሉ ይታወቃል። ብራንድ የሆነ ምርት ከሆነ ግን ህጋዊ የሆነ ነጋዴ ቀጥታ በመልእክት ብቻ ይሄን ምርት ከዚህ አካባቢ ይምጣልኝ ቢሉ በመሀል ያለውን ደላላውን እንዲወጣ በማድረግ ሁለቱ አካል እንዲገናኝ ከፍተኛ አስተዋጽኦ አለው ማለት ነው። በአገር ደረጃ ሲታወቅ አንደኛ የገበያ ትስስር ይፈጠርልናል የሚል እሳቤ አለ። ስለዚህ የገበያ ትስስር ካለ ምርቱ ከእጃችን ነው፣ ማሳው ከእጃችን ነው፣ መሬት ውሃው በአመት 3 ጊዜ ማምረት እንችላለን በእኛ አካባቢ።
እንደኛ ዞን በአመት 3 ጊዜ እናመርታለን። ስለዚህ ምንም የገበያ ተሰስር ባለ አለ በሚል ተስፋ በማድረጋችን በቃ ለወደፊት ተስፋ አለን በሚል የበለጠ ምርት እናመርታለን የሚል ሐሳብ አለ። ይብና ለሸማቹ ትልቅ እድል ነው። እንደኛው ጥራት ያለውን ምርት ኦርጋኒክ ጣዕም ያለውን የአርባ ምንጭ ሙዝ፣ የጨንቻ አፕል ሳይንከራተት በቀላል ፍለጋ በስሙ ማግኘት ይችላል። ይሄ በብዙ መልክ ያግዛል። በመሃል ላይ ያሉ ደላላዎችን ቁጥር መቀነሱ እንዳለ ሆኖ ሸማቹ የሚፈልገውን ምርት በስሙ ማግኘት ከሚችልበት ቦታ እንዲያገኝ እድል ይፈጥራል። ስለዚህ ብራንድ መደረጉ ደግሞ ለምርቱ ግብይት ትኩረት መንግስትም የሚመለከታቸው በግብይት ሰንሰለት ውስጥ ተዋናይ የሆኑ አካላት ትኩረት ስለሚሰጡ ቢያንስ በተመጣጠነ ዋጋ ለሸማቹ እንዲደርስም ይረዳል። አምራቹም ሸማቹም አሁን ባለው ሂደት ውስጥ መሃል ካለው ደላላ በላይ እየተጠቀመ አይደለም። የሚመርትበት አካባቢ ላይ ማግኘት ከሚያገኘው በታች ነው እያገኘ ያለው። የሚሸጥበት አካባቢ ላይ ደግሞ መሸጥ ከሚገባው በላይ ነው እየተሸጠ ያለው ማለት ነው። ይሄ በዚህ መሃል ያለው የረጅም ሰንሰለትና የደላላው ጉዳይ ነው የሚሆነው። አስቸጋሪ ጉዳይ እሱ ነው። ስለዚህ ይሄ የሚታረመው ምንድን ነው? አሁን እየሰራን ያለ ነው። አሁን ላይ እሁድ ገበያን ጀምረናል። ቀጥለው ደግሞ የሚገነቡ የገበያ ማዕከላት አሉ። በእነዚህ የገበያ ማዕከላት አርሶ አደሩ ወይም አምራች ህብረት ስራ ማህበራቶቹ ቀጥታ በእነዚህ ገበያ ምርታቸውን ይዘው እንዲመጡና ለሸማቹ ማህበረሰብ እንዲያቀርቡ፣ ይሄ ሲሆን እነሱም የተሻለ ገበያ ያገኛሉ አምራቾቹ። ሸማቾቹም ደግሞ ባነሰ ዋጋ ጥራት ያለው ምርት የሚያገኙበት እድል ይፈጥራል። ስለዚህ እንደ አዲስ አበባ እየሰራን ያለነው እሁድ ገበያን የበለጠ ማስፋት፣ ምቹ ማድረግ እና ዘመናዊ የገበያ ማዕከላት እንዲገነቡ ስራ እየተሰራ ነው ያለው ማለት ነው።